السلام عليكم ورحمة الله وبركاته. انديت ناتشو ودي هاقري لجوج سلام ناتشو يكنيقا الحمد لله رب العالمين. انديت ناتشو جزاك الله خيرا. الله سبحانه وتعالى يطبقات ولاتشنم الله يطبقا ان شاء الله. جزاك الله خيرا فطابنا ما مسقين لاستي ايتاتشو ان شاء الله بزو لجوج اندو ودي راتشوت ከረሱል ሰለላሁ ዐለይሂ ወሰለም አኽላቅ ወይም ደግሞ ባህሪያት ወይም ደግሞ ካሊቦች አንደበትም አንዳንድ ልጆች አላህ ይጠብቃችሁ ጀዛኪላሁ ኸይራን። አው አኽላቅ ለሰው ልጅ በዚች ምድር ላይ የሚያስፈልገው ነገር ቢኖር አኽላቅ ነው። ከሰው ጋር ለመኖር አኽላቅ ያስፈልጋል። የሆነ ነገር ለመስራት አኽላቅ ያስፈልጋል። እና እንደዛ እንደመሆኑ ደግሞ በተለይ ደግሞ ሀያ ራስን መሆን ሀያ የተላበሰ ሰው ሁሉ ጊዜ ግርማ ሞገስ አለው። አላህ ሱብሃነሁ ወተዓላ ይወደዋል። አላህ ከወደደው ደግሞ የመሬትም የሰማይም ይወዱታል ማለት ነው ኢንሻአላህ። እና ዛሬ ደግሞ የነብዩ ኑዛዜ ይላል ኢንሻአላህ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኑዛዜ ዕውቀትን የማግኘት ደረጃ አቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ዕውቀትን ለማግኘት የተጓዘ ሰው አላህ የጀነት መንገዱን ያገራለታል። መላኢካዎች ተግባሩን ያወድሱለታል፣ ክንፎቻቸውን ይዘረጉለታል። በምድርም በሰማይም ያሉት ፍጥሩን ፍጥሮች በባህርም ውስጥ ያለ አሳ ሳይቀር እውቀትን ለቀሰመ ሰው ሁሉ ምህረት ይለምኑለታል። የተማረ ሰው አሊም ካልተማረውና አላህን ከሚገዛ ሰው ይበልጣል። ሙሉ ጨረቃ ከዋክብትን ልቃ የምትታየውን ያህል የምትታየውን የተማረ ሰው አሊሙ አሊም ካልተማረውና የተማረ ሰው አሊም ካልተማረውና አላህን ከሚገዛው ሰው ይበልጣል። ሙሉ ጨረቃ ከዋክብትን ልቃ የምታየውን ያህል። አሊሞች የነብያት ወራሾች ናቸው። ነብያት አንድ ብር ሆነ ንብረት አውርሰው አላለፉም። ነገር ግን ውርስ የተውት እውቀትን ነው። ሶደቃ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከአንድ ሙስሊም ወይም ከአንድ ሙእሚን ከዚህ ዓለም ጭንቀቶች አንዲት ጭንቀት ያስወግድለታል። አላህ ከመጪውም ዓለም ጭንቀቶችን አንዲትን ጭንቀት ያስወግድለታል። ለተቸገረ ያግራራ አላህ ሱብሃነሁ ወተዓላ በዚችም ሆነ በቀጣዩ ዓለም ያገራለታል። የሙስሊምን ነውር የሸፈነ አላህ በዚችም ሆነ በተከታዩ ዓለም ነውሩን ይሸፍንለታል። አላህ ባሪያውን ከማገዝ አይወገድም። ባሪያው ወንድሙን ከመርዳት እስካልተወገደ ድረስ እውቀት ፍለጋ መንገድ የተጓዘ አላህ በዚች ተግባሩ ወደ ጀነት የሚወስደውን መንገድ ያገራለታል። ሰዎች ከአላህ ቤቶች በአንዱ ውስጥ የአላህን ኪታብ እያነበቡ እርስ በርሳቸው እየተማማሩ አይቀመጡም፣ በእነርሱ ላይ እርጋታን የሰፈነባቸው ቢሆን እንጂ የአላህ ህዝነት ረህመት የሸፈናቸውን ቢሆኑ እንጂ መላእክቶች የከበቧቸው ቢሆን እንጂ አላህ እርሱ ዘንድ ካሉት የሰማያት ነዋሪዎች ያወረሳቸው ቢሆን እንጂ ተግባሩ ወደ ኋላ የጎተተው ሰው ዘሩ የዘሩ ታላቅነት አያፈጥነውም ወደፊት አያራምደውም ማለታቸውን አቡ ሁረይራ ረዲየላሁ አንሁ አስተላልፈዋል። ሙስሊም ዘግበውታል ይላል። አዎ የሰው ልጅ አሁን ባለንበት በተለይ ሀገራችን የምንባለው ዘር ከዘር ነው። ዘር ከዘር ሃይማኖት ከሃይማኖት እያባላን ማለት ነው። እናንተ ዘረኞች መቼም አይሳካላችሁ ኢንሻአላህ። ከጠቢባን ምክር ይላል። እንግዲህ የጥበብ ምክር ነው ማነብላችሁ። ከቻልክ አዋቂ ሁን፣ ይህን ማድረግ ካልቻልክ ለማወቅ ጣር። ይህንን ማድረግ ካልቻልክ አዋቂን ውደድ። ያን ካልቻልክ አዋቂውን አሊሙን አትጥላ። ዑመር
ኢብኑ አብዱል አዚዝ አቡበከር ሲዲቅ ሲናገሩ ስምንት ነገሮች ውበት ናቸው ይላሉ። የድህነት ውበት ሰውን አለመለመን ነው። የተደላደለ ህይወት ውበት አላህን ማመስገን ነው። የችግር ውበት ትዕግስት ነው። የእውቀት ውበት ነው ደግሞ ማስረዳት መቻል ነው። የአዋቂ ውበት መተናነስ ነው። የአላህን ፍራቻ ውበት ማልቀስ ነው። የመልካም ዲጋ የመልካም ስራ ውበት ዛዛታ መተው ነው። የሶላት ውበት በአትኩሮት ልብን ሰብስቦ ማድረግ ሁሹዕ ነው። አንዲት ባልቴት እድሜዋ የፊቷን ውበት ሳይገፋ እንደ ፀሐይ ተውባና ደምቃ ያዩዋት ሰዎች በነገሩ ተገርመው በምን ምክንያት ነው እንዲህ የፈካ ውበት እንደተሰላበሰች ሲጠይቋት እንደሚከተለው መልሳለች። ከንፈሮችን ከሀቅ በቀር ሌላ ቃል እንዳያወጡ በማድረጌ፣ ድምፄን አላህን በማስታወስ እንጂ በሌላ ትንፋሽ እንዳይል በማድረጌ፣ አይኖቼ ከሀላል በቀር ሀራምን እንዳያዩ በመከልከሌ፣ እጄ ባለኝ አቅም ለድሃ በመስጠቴ እንዲዘረጋ በማድረጌ፣ መላ ሰውነቴ ባላህ መንገድ እስቲቃማ እንዲኖራቸው በማድረጌ፣ ልቤ በአፍ ፍቅር እንዲጠመድ በማድረጌ፣ አእምሮዬ በጥበብ በሂክማ እንጂ በሞኞች አስተሳሰብ እንዲመረዝ ባለማድረጌ ነው። ምኞቴና ፍላጎቴ የኢማን ልጓም እንዲኖራቸው በማድረጌ፣ ፍላጎቴ በመራኝ ከንቱ ስሜት ባለመመራቴ ነው ሲሉ መለሱ። አላህ ሆይ በአሳወቀኝ እውቀት ተጠቃሚ አድርገኝ፣ የሚጠቅመኝንም እውቀት አሳውቀኝ፣ እውቀትንም ጨምርልኝ አሜን ይላል። ወላሂ መሻላ በጣም ቆንጆና ጥሩ መጽሐፍ ነች። እንሻላ አላህ ስብሃነ ወተዓላ ምንፈራ አላህ ያድርገን፣ ሰላሙን አላህ ይለግሰን፣ አላህ ይጠብቃችሁ። እዚህ ጋር ካነብብኩላችሁ ይበቃችኋል። እንሻላ ከዚህ ደግሞ እስቲ አነብላችኋለሁ። ሰላም አለይኩም። ምንድን ነው የምትቀባጥሪው?